ሰላም ሰላም ውድ ተመልካቾቻችን አህመድ ይባላልኝ ዛሬ የኮምፕሌክስ ነምበርን ወይንም ቻፕተር 2 ን የምንጨርስበት ኤክሰርሳይዝ ወይንም ኤግዛምፕል ነው የምንሰራ ኤክሰርሳይዝም ስለምንሰጣችሁ ነው ወደ ኤክሰርሳይዝ ቀድሜ ይሄርኩት ማለት ነው ስለዚህ ኤክሰርሳይዝ ምንሰጣችኋለሁኝ ዛሬ የመጨረሻው ኤግዛምፕል ይሆናል ማለት ነው ኮምፕሌክስ ነምበርን ኦር ደሞ ቻፕተር 2 ን ማለት ነው በቀጣ የቀጣ የምንሄደው ምንድነው ቻፕተር 3 ነው የምንሄደው ስለዚህ የቻፕተር 2 የመጨረሻ ኤግዛምፕል ነው ለማለት ነው ምንድነው ዛሬ ምንድነው ሩትስ ነው የምንፈልገው ሩትስ ምንድነው ከዚህ ቀደም ብዙ ጊዜ አውርተንበታል በሌክቸርም ደረጃ እንትም ብለናል ኤግዛምፕልም ሰርተናል ከዚህ ቀደም ማለት ነው ስለዚህ ለየት ያለ ጥያቄ ሊሆን ይችላል ብዬ አሰብኩትን ይሄን ጥያቄ እንሰራለን ማለት ነው ፋይን ዘ ሩትስ ኦፍ ዚ ኪዩብ ፕላስ z into i over square root of 3 minus i is equal to 0 ነው የዝህን ሩት ፈልጉ ነው የተማኑ ልብ በሉ የዝህን ሩት ፈልጉ ወይንም ሶሉሽን ፈልጉ ነው እየተባልን ያለ ነው ማለት ነው ስለዚህ በፖሊኖሚያል ጊዜ z the power of 3 ስንባል ወይንም ፖሊኖሚያል ፈንክሽን ላይ ተመራችሁ ሊሆን ይችላል ስለ ፈንክሽን ቀድማችሁ ስለሄዳችሁ ያን ስትማሩ ምንድነው any polynomial of a degree n ማለት ነው n ዲግሪ ያለው ፖሊኖሚያል ያ ቢያንስ ምን ያክል ይኖራል ተብሎ የሚታሰበው ያንን n ሶሉሽን ይኖራል ነው ስለዚህ በዚህ ጊዜ ምንድነው ዲግሪያችን ስንት ነው 3 ነው ስለዚህ 3 ሶሉሽን እናገኛለን ብለን እንጠብቃለን ማለት 3 ሶሉሽን ነው የምንፈልገው ባጭሩ ማለት ነው ስለዚህ እንዴት እንፈልጋለን የሚለውን ነገር አብረን እያየን ምን ሄድ ነው የሚሆነው የዚህን ሶሉሽን መፈልጉ ነው ያ ማለት የዜድ ዋጋ ስንት ቢሆን ነው የዜድ ዋጋ ማለት ነው ስንት ቢሆን ነው ይሄንን 0 የሚያደርግልን ነው የሚለን አብረን እየተመለከተን የምን ሄድ ነው የሚሆነው ሶ የመጀመሪያው ስራችን የሚሆነው ምንድነው ዝም ዜድ አለ አይደለ ስለዚህ ዚን አንዱ ዜድ ምንድነው አስ ኤ ኮመን መውሰድ ማለት ነው ስለዚህ እንደዛ ያያልን ወደ መጨረሻ ላይ የምንሄድ ነው የሚሆነው ኦኬ ዚ ኪዩብድ ፕላስ ዚ ኢንቱ አይ ኦቨር ስኩዌር ሩት ኦፍ 3 ማይነስ አይ ነው ጥያቄያችን ዚ ኳስቱ 0 ነው የተባልነው ሶ ዜድን ምን እናረጋለን አስ ኤ ኮመን ነው እንሽዳለን አስ ኤ ኮመን ስንወስድ ምን ይመጣል ዚ ኢንቱ አልና ዜድ ስኩዌር ይመጣል ይሄ ከዛ ፕላስ i over square root of 3 minus i መጣለ ማለት ነው ይሄ እንግዲህ መልሳችሁ ስታባዩት የኛ ነው የሚመጣው ኮመን መውሰድ በጣም ቀላል ስለሆነ እዚህ ኳስ 0 ብለን ሄር እንግዲህ እዚህ ላይ ሆን 1 0 የሚያመጣልን ቫልዩ አገኘን ማለት ነው ያ ማለት የመጀመሪያው ምንድነው እዚህ ኳስ 0 ሲሆን ይሄን በአጠቃላይ ሲያባዙ 0 ይመጣል ማለት ነው ይሄ አንዱ ሶሉሽን አገኘን ተብበሩ ዚን አንድ አገኘን ማለት ነው ሶሉሽን ሴት አንድ ሶሉሽን አገኘን ማለት ነው ከሶስቱ ውስጥ ላይ አንዱን ስናገኝ ማን ነው 0 ነው ማለት ነው ሁለተኛው ሶሉሽን ደግሞ ይሄኛው እኩል ይሆናል 0 ሲሆን ነው ያ ማለት z ስኩዌር ሲደመር i over square root of 3 minus i is equal to 0 ሲሆን ማለት ነው ይሄኛው 0 ሲሆን እንደዚሁ ሁለተኛው ሶሉሽን ይሆናል ማለት ነው ይሄንኛውን እንዴት ነው የምናገኘው የዚህን ሶሉሽን እንዴት ነው የምናገኘው የሚለውን ነገር አብረን የምንመለከት ነው የሚሆነው so z is equal to 0 የመጀመሪያው ሶሉሽን ነው ልብ በሉ or what z ስኩዌር plus i over square root of 3 minus i is equal to 0 ነው እዚህ ላይ ይችኛቱን ሶሉሽን ይችኛቱን ኢኩዌሽን በደም ተመረከቱልኝ z ስኩዌር ፕላስ i ኦቨር ስኩዌር ሩት ኦፍ 3 ማይነስ i እዚ ኢኳልስ ቱ 0 የሚለውን ፎርም አንዷ ኢኩዌሽን ናት ማለት ነው ስለዚህ ይሄንኛው 0 የሚያመጣልን ነው ምን ፈልገው ማለት ነው ስለዚህ z ስኩዌር እዚ ኢኳልስ ቱ ማይነስ i ኦቨር ስኩዌር ሩት ኦፍ ማይነስ ስኩዌር ሩት ኦፍ 3 ማይነስ i ማለት እንችላለን ይሄንኛውን ይሄኛውን ተርም ወደዚህ በኩል መውሰድ ማለት ነው ስለዚህ እንውሰደው እስቲ ኦኬ ያ ማለት እንግዲህ ይሄንኛው መልሽን የጻፉት በነገራችን ላይ z ስኩዌር ፕላስ i over square root of 3 minus i is equal to 0 ነው ይሄን መልሰን የጻፍነው ከዚያ በኋላ ምንድነው z ስኩዌር is equal to minus i over square root of 3 minus i ማለት ነው square root of 3 minus i እናረጋለን ያ ማለት ነው ይሄኛው ኢኩዌሽንና ልብ በሉ ይሄኛው ኢኩዌሽንና ይሄኛው ኢኩዌሽን እኩል ናቸው ማለት ነው በሌላ አነጋገር z ስኩዌርና ማይነስ ኦፍ i ኦቨር ስኩዌር ሩት ኦፍ 3 ማይነስ i እኩል ሲሆኑ ሁለቶቹ በአንድ ላይ ሲደምሩ ምን ይመጣልናል 0 ይመጣልናል ማለት ነው ስለዚህ z ስኩዌር z ኢኳልስ ቱ i ኦቨር ስኩዌር ሩት ኦፍ እዚ ላይ ማይነስ 1 ያለው ሆኖ ማለት ነው ስኩዌር ሩት ኦፍ 3 ማይነስ i ይመጣልናል ማለት ነው ስለዚህ የዚህን የz ስኩዌርን ሶሉሽን አገኘን ማለት የዚህኛውን ሩት አገኘን ማለት የዚህኛውን ዚ ሩት አገኘን ማለት ነው አይደለ ስለዚህ አሁን እንደምፈልገው ማለት ነው የዚህን ሩት እንፈልጋለን ማለት ነው ያ ማለት ዚ ስኩዌር ዚ ኢኳልስ ቱ ማይነስ አይ ኦቨር ስኩዌር ሩት ኦፍ 3 ማይነስ አይ ነው አይደለ እኛ ግን ዜድ ነው ፈልጉ የተባል ነው ዜድ ለማግኘት እዚህን መጣና ምን እናረጋለን ስኩዌር ሩት
እዚህ ምን መጣና ምን እናረጋለን? ስኩዌር ሩት እናረጋለን። ከዛ በኋላ ይሄ ስኩዌር ሩት ኦፍ ዚ ስኩዌር ማለት ዚ ብቻ ይመጣልና፣ ስለዚህ ዚ ዚ ኢኳልስ ቱ ይመጣልና ምን ይመጣልና ማይነስ አይ ኦቨር ስኩዌር ሩት ማለት ነው። ስኩዌር ሩት ኦፍ ማይነስ አይ ኦቨር ስኩዌር ሩት ኦፍ 3 ማይነስ አይ ይመጣልና፣ ስለዚህ ዋናው ስራችን የሚሆነው ምንድነው? ዘ ስኩዌር ሩት ኦፍ ዋት ማይነስ አይ ኦቨር ስኩዌር ሩት ኦፍ ማይነስ አይ የሚለውን መፈለግ ነው። የዚህን ስኩዌር ሩት መፈለግ ነው ነው በሌላ አነጋገር። ስለዚህ የዛን ስኩዌር ሩት እንዴት እንፈልጋለን አብረን የምንመለከተው ነው የሚሆነው። አሁን ወዴ ምናውቆ ይሄር ነው ማለት ነው። ስለዚህ ዋናው ስራይቱ ምንድነው? ከዚህ እስከዚህ ድረስ ያለችው አነጋገር ከመጣችልን በኋላ ወዴ ምናውቆ ፎርም እንሄድ ያለን ነው። ኦኬ፣ ይሄን ጽሁፉን እናጥቀው እስቲ። ኦኬ፣ ይሄንኛውን እስቲ በኮንጁጌቱ በዲኖሚኔተሩ ኮንጁጌት ለአሉንም ታሃቱንም እናባዛው። ያ ማለት ስኩዌር ሩት ኦፍ 3 ፕላስ አይ አድርገን ማለት ነው። ይሄው ስናባዛው ማይነስ አይ ኦቨር ስኩዌር ሩት ኦፍ 3 ማይነስ አይ ነበር፣ ከዛ ታይም ሰረገና ስኩዌር ሩት ኦፍ 3 ፕላስ አይ ኦቨር ስኩዌር ሩት ኦፍ 3 ፕላስ አይ አደረግነው ማለት ነው። ከዛ በኋላ ምን እንደምናደርገው ማይነስ አይ ሲባዛ ስኩዌር ሩት ኦፍ 3 ምን ይመጣልናል? ስኩዌር ሩት ኦፍ 3 ማይነስ ስኩዌር ሩት ኦፍ 3 አይ ይመጣልናል። ማይነስ አይ ሲባዛ በአይ ምን ይመጣልናል? ማይነስ አይ ስኩዌር ይመጣልናል። አይ ስኩዌር ማለት ደግሞ ማይነስ 1 ስለሆነ ማይነስ ማይነስ ሲመጣ ይጣፋና ፕላስ 1 ነው የሚሆነው። ሶ ማይነስ ስኩዌር ሩት ኦፍ 3 አይ 3 አይ ይመጣልና ማይነስ አይ ስኩዌር ይመጣልና ቅድም ይነገርኳችሁ ማለት ነው። ኦቨር 1 ፕላስ 3 ነው የምናደርገው። ይሄን ስኩዌር አድርጎ እንግዲህ የሆነ ኮምፕሌክስ ነበርና ራሱን ኮንጁጌቱ የዛን ኮምፕሌክስ ነበር ኮንጁጌት የምናባዛ ከሆነ ምን እንደምናደርገው ሪል ፓርቱና ኮንጁጌት ሪል ፓርቱና ኢማጂነሪ ፓርቱን ስኩዌር ስኩዌር አድርገን መደመር ነው ብለን ነበር የተነጋገርነው። ሶ ስኩዌር ሩት ኦፍ 3 ስኩዌር ሲደረግ 3 ይመጣልና እዚህ ላይ ስለተቀያየረ ነው እንጂ ማለት ነው። ከዛ ደግሞ እንደገና ሌላው ደግሞ ዋንን ደግሞ እንደዙ ስኩዌር ስናደርገው ዋን ይመጣልና ሶ ቫልዩ ምን ይመጣልና 1 ፕላስ 3 ኢዝ ኢኳልስ ቱ 4 ይመጣልናል ማለት ነው። ሶ 1 ማይነስ ስኩዌር ሩት ኦፍ 3 አይ ይመጣልናል። ለምን ይሄ ፕላስ 1? ምክንያቱም አይ ስኩዌር ማለት ማይነስ 1 ነው። ስለዚህ ማይነስ ማይነስ ኦፍ ምን ይመጣልናል? ፕላስ 1 ስለሚመጣልን ይሄው በዚህ በኩል አመጣ ነው። ከዛ ይሄ ምን ይሆናል? ኢማጂነሪ ፓርት ይሆናል። ማይነስ ስኩዌር ሩት ኦፍ 3 አይ ይመጣልናል ኦቨር ፎር መጣልን ማለት ነው። ኦኬ፣ ከዛ ዋስ እንጣጥረው ምን ይመጣል? 1 ኦቨር 4 ማይነስ ስኩዌር ሩት ኦፍ 3 ኦቨር 4 አይ ይመጣልናል። ሶ ከዚያ በኋላ ምንድነው የምናደርገው? ይሄ ዚ ስኩዌር ማለት ከዚህ ጋራ እኩል ነው ማለት ነው። ከዚህ ጋራ እኩል ነው ማለት ነው። ስለዚህ እኛ ዚን ብቻ ስለሆነ መፈለግ የምፈልገው ይሄንኛውን ዚ ለመፈለግ ስኩዌር ሩት መክተት ነው አይደለ? ስለዚህ ይሄኛውም ስኩዌር ሩት እንክተተዋ። ስለዚህ ይሄን ስኩዌር ሩት ወይንም የዚህን ስኩዌር ሩት የዚህን ኮምፕሌክስ ነምበር ስኩዌር ሩት ነው የምንፈልገው በቃ ባጭሩ ማለት ነው። ስለዚህ አብረን እንመለከተው። ሶ ዚ ስኩዌር ዚ ኢኳልስ ቱ ይሄ ነው የሚመለን እላይ ያወራሁት ነው። የዚህን የዚ ስኩዌር ዚ ኢኳልስ ቱ 1 ኦቨር 4 ማይነስ ስኩዌር ሩት ኦፍ 3 ኦቨር 4 አይ ማለት የዚህኛውን ስኩዌር ሩት ሰራን ማለት ነው። የዚህኛውን ስኩዌር ሩት ነው የምንሰራው ማለት ነው። ሶ ምክንያቱም ዜድን ነው መፈለግ ያለብን ተብለን ቁም ነገሩ ያ ስለሆነ ማለት ነው። የዜድን ዋጋ ስለሆነ መፈለግ ያለብን ዜድ ደግሞ እዚህ ላይ መተን ዘ ሆል ስኩዌር ሩት እናረጋለን፣ እዚህ መተንም ስኩዌር ሩት እናረጋለን ማለት ነው። ይሄንኛው ስኩዌር ሩት ነው የምንፈልገው ዋናው ወደ ምናውቀው ስንሄድ ነው። ኦኬ፣ ሌታ ስፋይን ዘ ስኩዌር ሩት ኦፍ ዘ ኮምፕሌክስ ነምበር ዚስ ዋን ነው። የዚህን ኮምፕሌክስ ነምበር ምን እንደምንፈልገው ስኩዌር ሩት ነው። ምክንያቱም ይሄኛው ስኩዌር ሩት ነው። ዚ ስኩዌር ማለት ማለት ነው የዜድ ለማግኘት እንደምናረግ ምንድነው ማድረግ ያለብን ስኩዌር ሩት መክተት ነው፣ ወይንም የዚህን ስኩዌር ሩት መፈለግ ነው። ስለዚህ የዚህን ስኩዌር ሩት መፈለግ ማለት ደግሞ ይሄኛው ከዚህ ጋር እኩል ነው ስለተባለ የዚህን ስኩዌር ሩት መፈለግ ነው ነው። ደጋግሜ የምነግራችሁ በነገራችን ላይ ግልጽ እንዲሆንልን ነው። ሶ እንግዲህ ስኩዌር ሩት እንዴት ይፈለጋል የሚለውን ነገር በደንብ እናውቃለን። ሩት ኦፍ ኮምፕሌክስ ነምበር እንዴት እንደሚፈለግ ከዚህ ቀደም ኤግዛምፕሎችን ሰርተናል፣ ሌክቸርም አይተናል ማለት ነው። ስለዚህ እንዴት ነው የምንፈልገው የሚለውን ስቴፖቹን እንመልከት። የመጀመሪያው ምንድነው አርን መፈለግ ወይንም ሞጁለስ ኦፍ ዚን መፈለግ ማለት ነው። ሞጁለስ ኦፍ ዚን ስንፈልግ ምንድነው 1 ኦቨር 4 ዘ ፓወር ኦፍ 2 ወይንም ስኩዌር ማድረግ ከዛ ፕላስ ማይነስ ሩት 3 ኦቨር 4 ዘ ሆል ስኩዌር አደረግ ነው። ከዛ ይሄን ስንት ስታደርጉት 1/16 ይመጣላችኋል ሲደመር ታደርጉትና ይሄኛው ደግሞ 4 ይሄኛው 3 ኦቨር 4 ይመጣ 16 ይመጣላችኋል። ሶሪ ከዚያ በኋላ ምን ይመጣላችኋል 1/16 ሲደመር 4/16 ሲደመሩት 4/16 ይመጣላችኋል። ወይንም ስታቃልሉ ስንት ይመጣላችኋል? ስኩዌር ሩት ኦፍ 1 ኦቨር 4 ይመጣላችኋል። ስኩዌር ሩት ኦፍ 1 ኦቨር 4 ከዚያ በኋላ ስኩዌር ሩት ኦፍ 1 ኦቨር 4 ማለት ደግሞ 1 ኦቨር 2 ጋር እኩል ነው። ስለዚህ 1 ኦቨር 2 ይመጣው ለዚያ ነው ነው። ስለዚህ ሲምፕሊፋይ የማድረጉን ስራ ለእናንተ እየታውኩት ነው ማለት ነው። ስለዚህ ይሄ ምን ብለን እንጠራዋለን? አር ብለን እንጠራዋለን፣ ወይንም ሞጁለስ ኦፍ አወር ኮምፕሌክስ ነምበር ማለት ነው። ስለዚህ ይሄን አር ብለን ከሄድን ቀጣይ የምንሰራው ስራ ምንድነው? ቀጣይ የምንሰራው ስራ ምንድነው? አርጉመንት መፈለግ ወይንም ፕሪንሲፕል አርጉመንቱን የመፈለግ ስራ ነው። ምን ሄደው ነው? ኦኬ፣
principal argument ለ መፈልግ ምንድን ነው theta is equal to tan inverse of nulna ልብ በሉ እዚህ ላይ የ x value ምንድን ነው greater than ነው አይደለ principal argument እንኳን ብናስም ማለት ነው የ y value ደግሞ less than 0 ነው ስለዚህ እኛ አሁን ምን እንመለከተው የ x value greater than 0 ከሆነ normally ምንድን ነው alpha ነው የምንፈልገው ስለዚህ alpha ማለት ደግሞ tan inverse of y over x ነው ስለዚህ በዚህ ጊዜ y ማለት minus square root of 3 over 4 ነው x ማለት ደግሞ 1 over 4 ነው ስለዚህ direct substitution አደረግነው እዚህ ላይ ተመልከቱት እዚህ ኳል ሲሆንና minus tan inverse of square root of 3 ይመጣላችኋል ያ ማለት ይሄ 1 over 4 የነበረው ወደ ላይ ሲሄድ ምን ይሆናል 4 ይመጣል ሲባዛ በ4 ስታደርጉት 4 በ4 ይጣፋና ማን ይብቻ ይቀራል minus root 3 ብቻ ይቀራል ይሄንንም የሲምፕሊፋይ የማድረጉ ስራ በእናንተ የተተወ ነው minus tan inverse of root 3 ይመጣላችኋል tan inverse of root 3 ማለት ደግሞ 60 ዲግሪ ነው ያ 60 ዲግሪ ደግሞ ፓይ ኦቨር 3 ነው በራዲያን ሜጀር ሶ ማይነስ አለው ዘላይ ማይነስ ፓይ ኦቨር 3 ብለን ሳየም ነው ወይንም አገኘነ ማለት ነው ይሄን ቴታ እንግዲህ ኦኬ ቀጣዩ ስራችን ምንድነው የሚሆነው በቀጥታ ምንድነው ሲኬ በሚለው ፎርሙላ ላይ የመተካ ስራ ነው ማለት ነው ሲኬ ኢኳልስ ቱ አር ዘ ፓወር ኦፍ ኤን ኢንቱ አደረገና ኢዝ ዘ ፓወር ኦፍ አይ ቴታ ኦቨር ኤን ፕላስ 2 ፓይ ኬ ኦቨር ኤን ነው ምንለው ከዛ በኋላ የኤን ዋጋ በዚህ ጊዜ ስንት ነው 2 ነው ምክንያቱም ልብ በሉ ስኩዌር ሩት ነው ፈልጉ የተባል ነው ወይንም የዚህኛው ዲግሪ 2 ስለሆነች ማለት ነው የዚህኛው ዲግሪ 2 ስለሆነች ወይንም ስኩዌር ሩት ስለተባል ነው ማለት ነው ኪዩብ ሩት ብትባሉ ነው ቀድም እንዳወራዋችሁ ምንድነው ከዚህ ቀደም ኤግዛምፕሎችን ስንሰራ ማለት ነው ስንሰራ ከዚህ ቀደም ማለት ነው ስንሰራ ምንድነው የኤን ዋጋ ምንድነው ኪዩብ ሩት ምንባ 3 ነው ምንለው 4 ዘሩ ስንባል እንደዚሁ 4 ነው እናደርገው 5 ዘሩ ስንባል 5 ነው ይላል ልክ በዚያ ፎርም ነው የሚሄደው ነው ከዛ በኋላ ምንድነው የኬ ዋጋ ደግሞ 0 እና 1 ነው የሚሆነው ምክንያቱም አፕ ቱ n ማይነስ 1 ድረስ ነው ከ0 እንነሳና እስከ ማን ድረስ እንደያለን እስከ n ማይነስ 1 ድረስ ማለት ነው ኦር ደግሞ ይሄ የn ዋጋ 2 ካለ ከ0 ተነሱና 2 ቫልዩ እንዲኖረው ነው የሚፈልገው ነው ያማ 0 እና 1 ማለት ነው 3 ከሆነ ግን 0 1 2 ድረስ ነው የሚሄደው ምክንያቱም የn ዋጋ 3 ሆነ ማለት 3 ሶሉሽን አለው ማለት ነው በሌላ አነጋገር የn ዋጋ 2 አለው ማለት የኬ ዋጋ እየተቀያየረ የሚቀያየሩት የኬ ዋጋ ስንት ናቸው ማለት ነው በዚህ ጊዜ ሁለት ናቸው 0 እና 1 ወይንም አፕ ቱ n ማይነስ 1 ድረስ ብላችሁ መሄድ ትችላላችሁ ኢንቲጀር ቫልዩ ማለት ነው ፖዚቲቭ ኢንቲጀር ነው የምትወስዱ 0 እና 1 ይያላችሁ የምትሄዱት ማለት ነው ሶ በቀጥታም እንደው እናደርገው n ንም እናቃለን k ንም እናቃለን ስለዚህ መጀመሪያ ላይ n ንና አረን ሳብስቲቱት እናደርግና እንደዚሁም ደግሞ ቴታንም ስላገኘ ዳይሬክት ሳብስቲቱት እናደርግ ሲኬ ኢዝ ኢኳልስ 1 ኦቨር 2 ዘ ፓወር ኦፍ 1 ኦቨር 2 ነው የምናደርገው ምክንያቱም አራችን ስንት ነው ያመጣ ነው 1 ኦቨር 2 ነው ያመጣ ነው ከዛ በኋላ 1 ኦቨር n ነው የተባለው አሁንም የn ዋጋ 2 ስለተባለ ነው ዘ ፓወር ኦፍ 1 ኦቨር 2 ያልነው ለዚያ ነው ከዛ ኢንቱ አደረግንና ኢ ዘ ፓወር ኦፍ i ማይነስ ፓይ ኦቨር 3 ኦቨር 2 እናደርጋለን እዚህ ላይ ልብ በሉ ይሄ ነው እየተጠቀምን ያለው ማይነስ ፓይ ኦቨር 3 በማን ቦታ በቴታ ዋጋ በቴታ ቦታ ነው እየተካን ያለ ነው ከዛ ፕላስ 2 ፓይ ኬ ኦቨር 2 ነው የምናደርገው እዚ ኢኳልስ ቱ 1 ኦቨር 2 ዘ ፓወር ኦፍ 1 ኦቨር 2 ኢ ዘ ፓወር ኦፍ i ማይነስ ፓይ ኦቨር 6 ይመጣላችኋል ይሄንን ማይነስ ፓይ ኦቨር 3 ሲባዛ በ1 ኦቨር 2 ነው የሚሆነው ይሄ 2 የነበረው ወደ ላይ ሲሄድ ምን ይመጣል 1 ኦቨር 2 ስለሚሆን ማለት ነው ስለዚህ ያንን ታሳቢ እንድታረጉ ነው ከዛ በኋላ ማይነስ ፓይ ኦቨር 6 ይመጣላችኋል ኤኒያው ይሄንን ሲምፕሊፋይ ስታደርጉት ማለት ነው ፕላስ 2 ፓይ ኬ ኦቨር 2 ይመጣላችኋል ይሄኛው ማለት ነው ከዚህ በኋላ እንግዲህ ይሄ ሲምፕሊፋይ ሆነ ብለን አሰብን አይደለ ይሄ ሲምፕሊፋይ ከሆነልን በኋላ የኬ ዋጋ እየቀያየረን ማን መፈልግ ነው አሁን የምንፈልገው ማለት ነው ሲ 0 እንፈልጋለን ሲ 1 እንፈልጋለን ከዚያ በኋላ በአጠቃላይ እንግዲህ ሶሉሽናችን ምንድነው የሚለው ነገር አብረን እንጽፋለን ማለት ነው ኦኬ እዚህ ላይ አሁን ሲምፕሊፋይ እናደርገው እስቲ መጀመሪያ ላይ ይሄንኛው ማይነስ ፓይ ኦቨር 6 ፕላስ 2 ፓይ ኬ ኦቨር 2 የሚለውን ሲምፕሊፋይ እናደርገው ይሄን በሁለት እናጣፋው ማለት ነው ሶ ሲጣፋም ይመጣልና ፓይ ኬ ይመጣልና ሌላው እንዳለ ማለት ነው ይሄኛው ደግሞ ምንድነው 1 ኦቨር 2 ዘ ፓወር ኦፍ 1 ኦቨር 2 ማለት ነው ይሄው ስኩዌር ሩት ኦፍ ዋት 1 ኦቨር 2 ብለን መጻፍ እንችላለን ነው ከዚያ በኋላ ምንድነው የምናደርገው የኬ ዋጋ መቀየር ነው ቅድም እንደነገርኳችሁ 4k = 0 ሲሆን የኬ ዋጋ 0 ሲሆን ሲ 0 እንፈልጋለን ማለት ነው የመጀመሪያውን ሶሉሽን እንፈልጋለን ከዛ ደግሞ ሲ ዋጋ የኬ ዋጋ ማለት ነው 1 ሲሆን ምን ይሆናል የሚለው ነገር አብረን በተከታታይ ምን መለከት ነው የሚሆነው ሲ ኖት ኢዝ ኢኳልስ ቱ ስኩዌር ሩት ኦፍ 1 ኦቨር 2 ይሄ አር ዘ ፓወር ኦፍ n እንደሆነ ግልጽ ነው ከዚያ በኋላ ምንድነው ኢ ዘ ፓወር ኦፍ i ዘ ፓወር ኦፍ ኢ ዘ ፓወር ኦፍ i ማይነስ ፓይ ኦቨር 6 ነው ይሄ ከየት መጣ ስንል ይሄ የኬ ዋጋ 0 ሆነ ማለት ነው ይሄ በሙሉ 0 ሆነና ማን ብቻ ይቀራል ማይነስ ፓይ ኦቨር 6 ብቻ ይቀራል ነው ስለዚህ በቀጥታ ይሄንን ወደ ማን የመቀየር ስራ ነው የምንሰራው ማለት ነው ወደ ምናውቀው ወደ ፖላር ፎርም መቀየር ነው የሚጠበቅብን ነው ስለዚህ በቀጥታ እስቲ ወደዚህኛው ይሄኛውን አጥፍተን ወደዚህኛው በኩል እንሂድ ኦኬ
ይሄው ወደ ፖላር ፎርም سنቀይር ይሄ ይመጣልናል ስኩዌር ሩት ኦፍ 1 ኦቨር 2 ኮዝ ማይነስ ፓይ ኦቨር 6 ፕላስ አይ ሳይን ሳይን ማይነስ ፓይ ኦቨር 6 ይመጣልን ማለት ነው። ይሄን እንግዲህ ኮዝ ማይነስ ፓይ ኦቨር 6 ማለት ነው ስንል ከኮዝ ፓይ ኦቨር 6 ወይንም ከኮዝ 30 ዲግሪ ጋር ተመሳሳይ ነው ወይንም ሩት 3 ኦቨር 2 ማለት ነው። ሌላው ሳይን ማይነስ 30 ዲግሪ ነው የሚሆነው በዚህ ጊዜ ደግሞ ምክንያቱም ኦድ ፈንክሽን ስለሆነ ሳይን ኦፍ ማይነስ ፓይ ኦቨር 6 ማለት ማይነስ ሳይን ፓይ ኦቨር 6 ጋር ተመሳሳይ ነው። ስለዚህ ዳይሬክት ሳብስቲትዩት እናደርገው ምን ይመጣልናል ኮዝ ማይነስ ፓይ ኦቨር 6 ማለት ሩት 3 ኦቨር 2 ነው ይመጣላችሁ ሳይን ማይነስ ፓይ ኦቨር 6 ማለት ነው ማይነስ 1 ኦቨር 2 ስለሆነ ይችኛይቱ ፕላስ የነበረችው ማይነስ ትሆናለች ማለት ነው። ስለዚህ እዚህ ላይ ይመጣልን ከዚያ በኋላ ምን እናደርግ ማባዛት ስራ ማለት ነው። ይሄንን ሩት ይሄኛው ሩት ሩት 1 ኦቨር ሩት ማድረግ ትችላላችሁ ኦር ደግሞ 1 ኦቨር ሩት ማድረግ ትችላላችሁ በነገራችን ላይ ይሄንን ማለት ነው። ስለዚህ ለአሉ ምንም በላል ወይንም ኑሜሬተሩን በኑሜሬተሩ ዲኖሚኔተሩን በዲኖሚኔተሩ የማባዛት ስራ ነው የሰራነው። ከዛ በኋላ አንድ ሲባዛ በ3 እንዲመጣልና ስኩዌር ሩት ኦፍ 3 ይመጣልና ከዛ በኋላ ስኩዌር ሩት ኦፍ 2 ታይምስ 2 ማለት ነው 2 ስኩዌር ሩት ኦፍ 2 አደረግነው ከዛ ማይነስ አደረግነው ከዛ በኋላ ደግሞ ምንድነው አንድ ሲባዛ በአንድ ማለት መልሶ አንድ ይመጣልና ከዛ ደግሞ የስኩዌር ሩት ኦፍ 2 አለ አይደል ስኩዌር ሩት ኦፍ 2 ሲባዛ በ2 እናደርገው 2 ስኩዌር ሩት ኦፍ 2 ይመጣልና ኦር ደግሞ እናንተ ራሽናላይዝ ማድረግ ትችላላችሁ ብዙ ነገር ስለምታውቁ ማለት ነው። ስለዚህ ይሄንኛው ስለ ራሽናላይዝ በደንብ ታቃላችሁ ኦር ደግሞ ይሄንኛው ፎርም ተመሳሳይ ስለሆነ ምንም ችግር የለውም ነው። ሶ የመጀመሪያው ሶሉሽን እንግዲህ ዘ ስኩዌር ሩት ኦፍ ዚስ ዋን ማለት የዚህኛው ስኩዌር ሩት አንደኛው ሶሉሽን ማን ይሆናል ማለት ነው ይሄ ሶሉሽን ይሆናል ማለት ነው። በሌላ አነጋገር ከዚህ ቀደም እንደማወራው ምንድነው ይሄን ስኩዌር ስታደርጉት ይሄንን ይሰጣችኋል ነው። ስለዚህ ይሄንን ማወቅ ይተበቅብናል የመጀመሪያው ሶሉሽን ይሄን አገኘ። ሌላው የኪዋጋ አንድ ሲሆንስ ምን ይሆናል የሚለውን ነገር እንመረከት 4k is equal to 1 በሚሆንበት ጊዜ ደግሞ ምንድነው በኬ ቦታ እዚህ ላይ እንደምትመረከቱት ፓይኬ በሚለው ቦታ ላይ በኬ ቦታ አንድን እንተካና እንመረከተው እዚህ equal to the square root of 1 over 2 is the power of i minus pi over 6 plus pi ነው የሚሆነው ምክንያቱም የኪ ዋጋ አንድ ሆነ ማለት ፓይ ነው የሚሆነው ምንም አዲስ ነገር የለው። እዚህ equal to እናደርግና square root of 1 over 2 is the power of i 5 over 6 ፓይ እንላለን ማለት ነው። ይሄንን ፓይ ማይነስ ፓይ ኦቨር 6 ስታረጉት የሚመጣው ቫልዩ 5/6 ፓይ ይመጣላችኋል ማለት ነው። ይሄን እንግዲህ ወደ ምናውቀው ወደ ፖላር ፎርም እንቀይረዋለን ማለት ነው ወይንም ደግሞ ሞጁለስ አርጉመንት ፎርም የሚባለው አይነት ማለት ነው። ስለዚህ ይሄን ዩለርን ወደ ፖላር ፎርም እንቀይረው። ኦኬ سنቀይረው ምን ይመጣልናል ይሄው ይሄ r ነው 1 ኦቨር 2 ነው የሚመጣ 1 ኦቨር 2 ነው የሚመጣልን ይሄ መነገራችን ላይ ይሄንን እንደ r ነው የምትወስዱት ማለት ነው። እዛ ላይ አሁን ቅድም ስናወራ ግን r the power of n r the power of 1 over n ነበር አይተባልነው በዚህ ጊዜ ግን በ ዩለር አይነት ፎርም ስለሚመጣልን ይሄ ዩለር ፎርም ከመጣላችሁ በኋላ ዩለርን ወደ ፖላር ፎርም ለመቀየር መተጠቀሙት ይሄንን እንደ r አርጋችሁ ነው የምትወስዱት ነው። ይሄ በጣም ሲምፕል ነው። ሶ ይሄንኛው r ነው ከዛ cos 5 over 6 pi ታረጉታላችሁ plus i sin 5 over 6 pi ይመጣላችኋል ማለት ነው። ሶ ቫልዩ ስንት ነው ስንል ስኩዌር ሩት ኦፍ 1 ኦቨር 2 ከዛ ማይነስ ስኩዌር ሩት ኦፍ 3 ኦቨር 2 ይመጣላችሁ። በነገራችን ላይ 5 ኦቨር 6 የሚለውን አንግል ለማወቅ በዲግሪ ደረጃ ማለት ነው ከዚህ ቀደም እንደምነግራችሁ ምንድነው በ180 ኦቨር ፓይ ማባዛት ትችላላችሁ ብዬ ነግሬያችሁ ነበር። ይሄ ስታባዙ ስንት ይመጣላችሁ አልመሰላችሁ 150 ዲግሪ ይመጣላችኋል። ይሄ 150 ዲግሪ ደግሞ ሰከንድ ኳድራት ላይ የሚገኘው ይሄ 150 ዲግሪ ማለት ነው ልክ እዚህ ላይ ነው የሚገኘው። ስለዚህ እዚህ ላይ የቺኛቱ ሪፈረንስ አንግል ስትሰሩ የዚህኛቱ ሪፈረንስ አንግል ኤክስ የሚባለው ወይንም ኮዝ የሚባለው ይሄኛው ነው ሌላው ደግሞ ሳይን የሚባለው ፖዚቲቭ ነው በዚህ በኩል ማለት ነው። ወደዚህ በኩል ስንሄድ ኔጌቲቭ ነው የዋይ አክሲስ የኤክስ አክሲስ ወደ ላይ ስንሄድ ደግሞ ፖዚቲቭ ነው። ስለዚህ ሰከንድ ኳድራት ላይ ስለሚገኝ የኮዝ ቫልዩ ኔጌቲቭ ነው የኤክስ ቫልዩ ደግሞ ፖዚቲቭ ነው አርጋችሁ ነው ብላችሁ መስራት ትችላላችሁ ማለት ነው። ስለዚህ የ150 ላይ ከሆነ ሪፈረንስ አንግላችን የምትሆነው ምንድነው ከ180 ዲግሪ ሲቀነስ 150 ዲግሪ ስታደርጉ 30 ዲግሪ ትመጣላችሁ አለ። የ30 ዲግሪ ደግሞ ሰከንድ ኳድራት ላይ የሚገኝ አንግል ነው። የዛችን ኮስ ቴታ ስትሰሩ ማይነስ ሩት 3 ኦቨር 2 ይመጣላችኋል። ሳይን ስትሰሩ ደግሞ 1 ኦቨር 2 ይመጣላችኋል። ይሄን ዘን ሳብስቲቲዩት ስታደርጉት ይሄን ፎርም ይመጣላችኋል። ማይነስ ሩት 3 ኦቨር 2 ሩት 2 ፕላስ አይ ኢንቱ 2 ኦቨር ቱ ሩት ይመጣላችኋል። ቀድም እንደነገርኳችሁ ምንም አዲስ ነገር የለውም። 1 ሲባዛ በሩት 3 ማለት ሩት 3 ይመጣላችኋል። ሩት 2 ሲባዛ በቱ ስታረጉት ደግሞ ይመጣላችኋል 2 ሩት 2 ይመጣላችኋል። ፕላስ ታረጉትና አሁንም 1 ታይምስ 1 ማለት 1 ነው። እዚህ ላይ አንድ አድርጉት። እዚህ ላይ ስተት ነው። እዚህ ላይ 1 ነው የሚሆነው። ይሄኛው ሶሪ ይሄኛው 1 ነው።
1 ብላችሁ ታጽፉታላችሁ ይሄኛውን this one is 1 then 1 over 2 root ይመጣላችኋል ማለት ነው ይሄኛው ደግሞ root times 2 ማለት 2 root 2 ስለሚመጣላችሁ ማለት ነው ስለዚህ ይሄንን ጥያቄያችንን እንግዲህ በዚህ ፎርም ሰራን ማለት ነው ነገር ግን አሁን ጥያቄያችንን ጨረስን ወይ የሚል ጥያቄ ሊነሳባችሁ ይችላል ግን አልጨረስንም ለምን ብትሉኝ አሁን የፈለግነው ማን ነው the square root of what this one ነው yes the square root of this one ማለት ነው የመጀመሪያው ይሄ ፓርት መጣልን ሁለተኛው ፓርት ምንድን ነው ይሄኛው ፓርት መጣልን ከዚያ ግን እኛ በአጠቃላይ የዚህን root ስለሆነ ፈልጉ የተባል ነው የዚህ ስኩዌር የዚህ ስኩዌርን ቫልዩ ነው እኛ የፈለግነው ወይንም እዚህ ስኩዌር ማለት ከዚህ ጋር አኩል ነው ተብለን ስለተነገረን ማለት ነው ስለዚህ ይሄኛው አንድ ሶሉሽን ነው ይሄኛው አንድ ሶሉሽን ነው በአጠቃላይ ሁስንት ይሆናሉ ሁለት ሶሉሽን አገኘ ቀድም ደግሞ መጀመሪያ ላይ ቀድም ስንሰራ ዚን አሴ ኮመን ወስደን 0 ያመጣናት ቫልዩ ነበረች እዛች ጋር አብሮ 3 ይሆናሉ ማለት ነው ጥያቄዎቻችንን መስናጠቀለው ምን ይመጣል ማለት ነው ልክ እንጻፍና ጥያቄያችንን እናገባድ the root of z cubed plus z into I over root 3 minus I is equals to 0 የሚለውን ቫልዩ የz ዋጋ ስንት ቢሆን ነው ይሄንን 0 የሚያደርግልን የሚለውን ነገር ስንሰራ የመጀመሪያው 0 ሲሆን ነው ሁለተኛው ደግሞ root 3 over 2 root 2 minus I 1 over 2 root 2 ማለት ነው ይሄ መጀመሪያ ላይ ያመጣነው solution ማለት ነው ያ ማለት ነው ለክ ይሄኛው solution ነው አሁን እየጻፈው ያለው ይሄ መጀመሪያው እዚህ ዘ ኪዩብ ሩት ኦፍ ዚስ 1 ብለን ያመጣ ነው ማለት ነው ዚ ስኩዌር ማለት ከዚህ ጋር አኩል ነው ተብለናል ስለዚህ ዜድን ስለሆነኛ ምን ፈልገው የዜድን ዋጋ ከሆነ የምንፈልገው የዜድ ዋጋ ምን ይሆናል ማለት ነው 1 over 4 minus square root of 3 over 4 የሚለውን square root ነው መፈለግ ያለብን ብለን ቀድም ስለሰራ ነው ማለት ነው ስለዚህ ይሄን ቫልዩ ነው የጻፍነው ከዚያ በኋላ ቀጣይ ደግሞ ምንድነው ሁለተኛው solution ደግሞ ዘ ስኩዌር root of z ማለት ነው ዘ ስኩዌር root of z ስኩዌር ማለት ነው ወይንም የዜድ ስኩዌርን ስኩዌር root መፈለግ ነው ኦር ደግሞ ዘ ስኩዌር root of z1 ማለት ነው ስለዚህ በአጠቃላይ ስናጠቃልለው የዚህ solution 3 solutionዎች አሉ የመጀመሪያው ይሄ ነው ሁለተኛው ደግሞ ይሄኛው ነው ሶስተኛው ደግሞ ይሄኛው ነው ብለን እናጠቃልላለን ማለት ነው ኦኬ ቀድም እንደነገርኳችሁ መጀመሪያ ላይ ምንድነው በኤክሰርሳይዝ ነው ምን ላይየው ማለት ነው ምክንያቱም ይሄ አንደኛ የቻፕተሩ መጨረሻ ነው ከዚህ ቀደም እንደዙ እንደተለመደው ምንድነው ኤክሰርሳይዝ እየሰጠን ነው ምን ላይየው ስለዚህ ኤክሰርሳይዝ በመስጠት ነው ምን ላይየው ወደ ኤክሰርሳይዛችን እንሄዳለን ሶ ኤክሰርሳይዛችን ምንድነው የሚለን find the root of z cubed plus z into i minus 1 is equals to 0 አሁን በሰራንበት አይነት ፎርም ነው ምንም አዲስ ነገር የለው መጀመሪያ ላይ ምን ታረጋላችሁ ዝላ አሁን z ን as a comment ወስዱና z into ታረጉና z square plus i minus 1 is equals to 0 ይመጣላችኋል ከዛ በኋላ z square ን z equals to i minus minus into i minus 1 አድርጋችሁ እንደዛ ያላችሁ የምትሰሩት ነው የሚሆነው ማለት ነው ይሄ በጣም ቀላል ነው ይሄ ከዚህ አሁን ከሰራነው ጋራ ግንኙነት ስላለው ማለት ነው በደም ተሰርታላችሁ ብዬ ገምታለሁ ለማንኛውም መልስ ሳስቀምጥላችሁ ምንድነው ዘሩስ ኦፍ z cubed plus z into i minus 1 is equals to 0 የሚለውን ከሰራችሁ የሚመጣላችሁ ቫልዩ ይሄ ይሆናል ማለት ነው ያማት የመጀመሪያው 0 ነው የመጀመሪያው 0 ኦሬዲ ቀላል ነው ዋናው ስራ ምንድነው እነዚህን ቫልዩዎች ማግኘት ሁለተኛውና ሶስተኛው ቫልዩ መፈለግ ማለት ነው ያንንም ምንድነው በስኩዌር root መፈለግ ነው ቀድም በሰራ ነው መሰረት ማለት ነው ይሄ ዘ ፓወር ኦፍ 1 ኦቨር 2 ሚሊዮን እናንተ ምን አድርጋችሁ ታመጡት ትችላላችሁ ይሄን ስኩዌር root አድርጋችሁ መጻፍ ትችላላችሁ ምንም ችግር የለውም ይሄ ዘ ፓወር ኦፍ 1 ኦቨር 2 ሚሊዮን ማጥፋት ትችላላችሁ ማለት ይሄን አጥፍታችሁ ይሄንኛው መጻፍ ትችላላችሁ ኦር ደግሞ እንዳለ ማስቀመጥ ትችላላችሁ ማለት ነው ይሄንኛው ስኩዌር root ተመትከታላችሁ የኛንም እንደዚህ ስኩዌር root ተከታታላችሁ ምንም ችግር የለውም ይሄ 1 over 2 1 over 2ን መታጣፉት ከሆነ ነው ይሄን እየነገርኳችሁ ያላችሁት ኦር ደግሞ እንደዚህ አርጋችሁ ማስቀመጥ ትችላላችሁ ነው የምንለው ስለዚህ ቻፕተር 2ን በዚህ አጠቃለን ማለት ነው ቀጣይ በቻፕተር 3 እስከምንገናኝ ቸርን ሰበት ነው የምንለው ሐሳብ አስተያየቶቻችሁ እንዳይለዩን ማለት ግን እንወዳለን ምክንያቱም የእናንተ ሐሳብ አስተያየቶች ምንድነው ቀጣይ የምንሰራቸው ቪዲዮዎች ጥራታቸው የተጠበቁ እንደዚሁ ደግሞ ከስተት የነጹ እንዲሆኑ ያግዘናልና ማለት ነው ለዛሬ ዝላይ ይበቃናል ቀጣይ በቻፕተር 3 እስከምንገናኝ ቸርን ሰንበት እንላለን እናመሰግናለን